ጤና ይስጥልን ተመልካቾቻችን እንደምን አላችሁ? የትዝታ አልበማችን ተጀምሯል። ኤርሚያስ ፍቅሬ ነኝ። የዛሬው የትዝታ አልበማችን ስለ ዜና ነው የምናወራው። ስለ ዜና ደግሞ ምንድነው የሚወራው? ከአንጋፋዎቹ ዜና አንባቢዎች መካከል አሁንም ድረስ ያገለገሉ ከሚገኙት በኢቲቪ መሰለ ገብሬውትን ጋብዣለሁ። እንደምን አለ መስቲ? እንደምን አለ? እንግዲህ ያንተው ዜና ማንበቢያ ጋር ነው ዛሬ የመጣሁት። ለክና ያሁን ወደ ሸጎሌ ብንሄድም ረጅም አመት እዚያ አንብባል። በጣም ወደ ጨዋታችን ግን ከመግባታችን በፊት እስቲ አንድ ቪዲዮ ልጋብዝ። ግዛው ዳኝ የብዙዎቻችን ሞዴል ነው አይደል? ወደ ኋላ ትዝታ መለሰኝ አገሩ። ያ ዛኔ ምርጫ ዜናዎች ወቅታዊ ዜናዎች ነበር በርካታ ዜናዎች። አማራ ማሙ ደርሰበታል አማራ እንዴ? አዎ አብረን አንብበናል። ትልቅ ሰዎች ነው። አንድ ላይ ነበረ የሚቀርበው። አንድ ላይ ነበረ ስፖርትና ዜና አንድ ላይ ነበር የምናቀርበው። ዮናስ ተሾማ አሁን ካናዳ ነው ያለው። ሄርሜላ አሁን ፍረደው ክስቻል። ብዙ ግን ብዙ ለውጥ የለም ማለት ሰውነት ልጅነት አለች። ልጅነቱ ጸጉር አልሸሸም። ጸጉር አልሸሸም። ሰይድም እንኳን ቅርብ ነው እኮ ለ2000 ምናምን አመት ተብላካው ተሜም ኮቱ የኮቱ ምናምን ነው የኮቱ ስፋታ ሶስት ቁልፍ ነበር። ምን ያን ለተወጣ ይገርም ክሮማም ነበር ከ ክሮማም ነበር። እንግዲህ ዜናው አለሙ መኮንን በጣም አዝናኝ ዛ አዝናኝ ስፖርት ዜና አንባቢ ነው። እናንተንም እያጫወተ ነው። በጣም ስለሱ ነግራለሁ በኋላ። እቺ ልጅ አላስታውሳትም። አይገርም ስፖርት አንባቢ ናት አይደለችም? ዜና አንባቢ ነች። የማለዳ ዜና ህሊና አንባቸው ትባላለች። ኦ አዎ ጀምራይ ተውሽናል። አዎ ነብዩ ነብዩ አሁን ማለሱ። እንግዲህ በጣም ይገርም ነው ባክ። ከየት አመጣው የሚስል ባክ። በሰሜን ጎንደር መስተዳድር በ16 ወረዳዎች በሚገኙ 727 የገጠርና የከተማ ቀበሌዎች በተቋቋሙ 938 የምርጫ ጣቢያዎች የተመዘገበው 707 መራጮች በዛሬው ዕለት የወረዳ ምክር ቤት ተወካዮችን በመምረጥ ላይ እንደሚገኝ የዞኑ ምርጫ ቦርድ መምሪያ ገልጿል። ተናስተን ተመልካቾቻችን እንደምናመሻችሁ የሰዓቱ ዜና ይቀርባል። ለሰዓቱ የስፖርት ዜናዎች ነው አይመርና የሰዓቱ ድረስ መለሳለን። ተነስተልኝ እንደምንዋላችሁ ከዜናዎቹ ጋር ሄርሜላ ገብረኪዳን ነኝ። እንደዚሁም ለስፖርት ዘገባዎቹ ዮናስ ተሾማ። ተነስተልን እንደምንዋላችሁ ይህ የኢትዮጵያ ቴሌቪዥን ነው። 7 ሰዓት ሆኗል። የሰዓቱን ዜናዎች ይዘን ቀርበናል። ከዜናዎቹ ጋር እኔ መሰለ ገብረት ነኝ። ከሰዓቱ የስፖርት ዜናዎች ጋር ሰይድ ካር ተብቃችኋለሁ። እነስተልን ይህ የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር ተመስገን በየነ ነኝ። ወጣቶችን ማከለ አድርጎ ሲካሄድ የሰነበተው የኢትዮጵያ መላው ጨዋታዎች በነገው ዕለት ይጠናቀቃል። ይህንና ሌሎች የውጭ ሀገር ዜናዎችን ማቀርብላችሁ አለሙ ምኮን። እነስተልን ተመልካቾቻችን ከኢትዮጵያ ቴሌቪዥን የማለዳውን ዜና ይዘን ቀርበናል። በአጫጭር ዜናዎች ጀምራለሁ። በመላው ክርስቲያኖች ዘንድ የሚከበረውን የኢየሱስ ክርስቶስ የትንሳኤ በዓልን ምክንያት በማድረግ ከሌሊቱ 9 ሰዓት ላይ የክብረ በዓል መድፍ 9 ጊዜ እንደሚተኮስ የሀገር መከላከያ ሚኒስቴር በላከው መግለጫ አስታውቋል። የመጀመሪያ ዜና አስታውሷል። አይ መጀመሪያ ዜና አስታውሷለሁ። ሚያዚያ 8 ቀን 2000 አይደለም ሚያዚያ 8 ቀን 1998 ዓመተ ምህረት ቅዳሜ ቀን 7 ሰዓት የቀን ዜና ነበር። የቀን ዜና ነው። ተናስተልን እንደምሏችኋል። ከኢትዮጵያ ቴሌቪዥን የ7 ሰዓቱን ዜና ይዘቀርባለሁ። መሰለ ገብሩትኛልኩና የደርባን ሲሚንቶን ለመገንባት የመሰረት ድንጋይ ጣለ ሚዜና ነው። እሱ ነበር የጀመረው። ሁል ጊዜ በቃ መጀመሪያ ስታስታውስ ያ ጊዜ ያስታውሳል። አረስተ ዜናው ራሱ የነበረ። ኦኬ። እንዴት ነበረ ግን ስሜቱ? ያስፈራል። ያው መጀመሪያ ላይቭ ላይ ሲገባ ያስፈራል። አዎ ትንሽ ማለት ሲሆን ነው። ያው ትንሽ መሸበር ደንገጥ ማለት አይቀርም። እና ያው ብዙ ሰው ያየኛል ግና ደግሞ ለመጀመሪያ ጊዜ ብዙ ሰው ያየኛል ብለህ ስታስብ በዛ መካከል ስሜት ውስጥ ነው የምታነበውና ለማን ነበረ ያንተ ሞዴሎች የምትላቸው ከዛ በፊት? ኦ ከዛ በፊት ልጅ ያለውን
ዜና መኮንንን እና ግዛው ዳኘን እና ንግስት አባተን እነሱ አይነበረ ያን ጊዜ ልጅ ያሉ ከዚያም ሳልገባ እና ሃይራጎል ታደሰ እና ማረማሞ ቀኛ ቀደም ብሎ ያነቡ ነበርና እነሱ ቅርብ ጊዜ ቢም አንድ ፍሳ ገብረን የሚባል አሪፍ አንባቢ ነበር። በጣም በስም ደሞ ድሮ በፊት ጌታቸው ኃይለ ማርያም የሚባል አንባቢ ነበር። እኔ እንግዲህ በጣም ልጅ ነኝ በርግጥ እነሱ እና አይነበረ ዞሮ ዞሮ ግን የኛ ሞዴሎች በቅርብ እንደው ልክ ጋዜጠኝነት ልጀምር ያልኩበት ዘመን የግዛው ዳኜ እና የነሃይራጎይል ያነባብ ዘቤ ነው። አዎ ተመልካቾቻችን የትዝታል በማችን እስቲ ግዛው ዳኜ ሻምበል ግዛው ዳኜ በነገራችን ላይ የፖሊስ ፕሮግራም ላይ ነው ያለው የኢትዮ ኤርትራ ጦርነት የነበረ ጊዜ 1990ዎች ላይ በዛ ጎርና እና ድምጹ ሰበር ዜና ሲል እናስተዋውሳለን። አዎ የእንትን ጊዜ ነበር የሻቢያና የኢትዮጵያ ጦርነትና አንባቡ ራሱ ትዝለኝ እስቲ አለ ምስሉን እንየው ድምጹ አለ የምርጫ ዜና ነው እንዳጋጣሚ ያገኘሁት አርካይቭ በዛሬው ለት በመካሄድ ላይ ያለውን የወረዳ ምክር ቤት አባላት ምርጫ ምክንያት በማድረግ የኢትዮጵያ ቴሌቪዥን ድርጅት በማስተላለፍ ላይ የሚገኘውን ስርጭት ነው እየተከታተላችሁ ያላችሁት። ተመልካቾቻችን እንደምን ዋላችኋል? ወደ ቁጥር 1 ጊዜያዊ ስቱዲያችን ልንወስዳችሁ ነው። ቁጥር 1 ጊዜያዊ ስቱዲያችን ላይ የምትገኘው አንቺ ነሽ መኮንን ነች። አንቺ ነሽ ይሰማሻል? አዎ ይሰማኛል። እንደምን ዋልሽ? እንደምን ከጧቱ ውይይታችን ወዲህ የተለወጠ አዲስ ነገር አለ ወይ? ብዙም አዲስ ባይባል የምነግርህ እና ለተመልካቾቻችን የሚሆን መጠነኛ ሪፖርት ግን አለኝ። እሺ። ሪፖርቴን በወረዳ ደረጃ ነውና በርግጥ ያለሁት ወረዳ 5 ቀበሌ 07 የመን ኮሚኒቲ የሚባለው የአሜሪካን ግቢ በተለምዶ የሚጠራው ዛካቢ ነኝ። አንነባበቡ ምን አንደ ነበር መሰለኝ ጀግናው የመከላከያ ሰራዊታችን ዛሬ ባለደረሰው ማጥቃት 40 ሺ ሰራዊትን ምናምን ሳውራ በጣም የሚገርም ነው። ከዛ ባሻገር ደግሞ በአንተ ጋዜጠኛው ናችሁ ሪፖርተሮችን ትጋብዛላችሁ ቀድም እንዳልከው የስፖርት እና አዲሱ መሸሻ አዎ የቢዝነስ ዜና ነበር ያነቡ ነበር። ከነሱ ጋር ያላችሁ ወሬ ምን ይመስላል? እኛ ድሮ ውጭ ሆነን ስናይ የምታወራ ይመስላል በቃ ቀጥብላችሁ መስማም ከዜና በፊት በጣም ቀልድ ጨዋታ አለ እንድልባችንም እናወራው ልክ እንግዲህ ስታንድ ባይ ስትባል ነው። እና ያው የድሮ አንባበብ እንግዲህ እንደማስተዋወቅ አንዴ መስላል እንጂ እየተናበብክ ነው ያለ በጣም አሁን እየተሻለ መጥቷል። እንግዲህ ጨዋት የጤና ስጥልን ፕሮግራማችን እንግዲህ ያየው ነው በጋራ ሲያነቡ እየተነጋገሩ እየተያዩ ምናምን ነው። በፊት ግን ቀጥ ብለ የምትተዋወቅ ሰው አይመስልም እንደዚህ እንኳን ማለት አቻለ። እና ምን ያህል የዜና ያነባበብ እንትናችን እየተቀየረ መምጣቱን ያሳያልና ግን ከዛ በፊት ግን ሳቅጫዋት አለ ምን አለ። እና አንዳንድ ጊዜ እንደውም ብዙዎቹ አሊካኒያ የሚያነቡት በጣም ቀልደኞች ናቸው የማይታወቁ ቀልደኞች ናቸው እና ያስቁሃል። አለመኮንን ነግራለሁ ብለ አለመኮንን በጣም ያስቅ በጣም ብዙ ጆክ የሚችልና ምን ነው እና ያወራል ያስቅሃል የድሮውን ታሪክ ያወራል የደርግ ታሪክ እና ልክ ስታንድ ባይ ሲባል ቀጥ ሌላ ሰው ይመስላል ቀየር ይላል። አዎ እኔ እስክለምደው ራሱ አንዳንድ ጊዜ ከብደኛል እና አንዳንድ ጊዜ ናቹራል ለመሆን ሞክራለሁ እዛው አንተና ግን ቀጥ ብሎ ሌላ ዜና ኮስተር ሲባል ሌላ ሰው አዎ ሌላ ሰው እና እሱ ሳይኮሎጂን ከቆየ በኋላ ነው የለመድኩት። አዎ ከተመስገን በየነጋ ነው እንግዲህ ዓለም መኮንን ያገኘው እንጂ ነጋ ላገኘው። አዎ እሱን እንመልከው። እንስጥልን ይህ የኢትዮጵያ ቴሌቪዥን ነው ከሰዓቱ ዜናዎች ጋር ተመስገን በየነ ነኝ። ወጣቶችን ማከለ አድርጎ ሲካሄድ የሰነበተው የኢትዮጵያ መላው ጨዋታዎች በነገው ለት ይጠናቀቃል። ይህንና ሌሎች የውጭ ሀገር ዜናዎችን ማቀርብላችሁ አለሙ ይቆል። ፕሮንተርም ይባላል እንደዚህ የምትጫረው። አዎ እና ይሄድ በኋላ አንድ ጊዜ ያ ምንትኑ አዎ እኛ ሆነ ብዙ ሰዎች አንባቢ ቴሌፕሮንተር ማለት ካሜራ ጋር የሚገጠም ጽሁፍ ስክሮል የሚያደርግ ነው እና ራሳችን ነው የምንቆጣጠረው። ብሰው እንደውም ሸመዳችሁ ነው የምታነቡት በቃላችሁ ያን ሁሉ ዜና እንዴት ነው የሚለን አፍ ለፍት ከካሜራ ጋር ስለምትታዩ እኛ ካሜራውን ስናይ ጽሁፉ አብሮ ይሄዳልና እኛ ነው የምንቆጣጠረው። እና አንድ ቀን አመለጠውና ዘር ብሎ ሲያይ ሳቅ የመጣኝ ደግነቱ ከአፍቶ ካሜራ ነኝና ብዙ አጋጣሚዎች አሉ። በጉጂ ዞን ሊበን ወረዳ የምርት ማሰባሰቡ ምን ይመስላል? የሚጠበቀው ፕሮሰስ
ሮሽማ ነጋሳኪ በቡንዱ ተደረደረበት እንደ ማሰብ ያለም የሰላም ጥንትራን ተቀበለዋል የቀን መከበር ምን አንደምታል ተናስተልን እንደምናላችሁ ይህ የኢትዮጵያ ቴሌቪዥን ነው 7 ሰዓት ሆኗል የሰዓቱን ዜናዎች ዘንቀርበናል ከዜናዎቹ ጋር እኔ መሰለ ገብረት ነኝ ከሰዓቱ የስፖርት ዜናዎች ጋር ሰይድ ካር ተብቃችኋለሁ ወደ አጠቅ ዜናዎች አልፋለሁ የደቡብ አፍሪካ የቀድሞ ፕሬዝዳንት ታቦን በኪ የተመረጠ በዳርፉር ላይ የአፍሪካ ታዋቂ ሰዎች ኮሚቴ አባላት ከጠቅላይ ሚኒስትር መለስ ጋር መሲ ከዜና እንደወጣው ዴት ነው የምትሄደው ያ ምሳ ዜና ኮለ ምሳ ለበላ ያው ይርበናል ምክንያቱም ምሳ ሰዓት ላይ ነው የምናነበው ሰዓት በላ ከገባቱ በጣም የሚርበ ማታ ደግሞ ማታ ካነበብ ከተወደ ቤት ነው ወደ ቤት ነው ምንም ሌላ ነገር አጋጣሚ ያለው ብዙ ጊዜ ላይቭ ስለሆነ የሚሆነው ለምሳሌ ከዚህ ፊት ለፊት ያሉ ነዋሪዎች ይወጡ አይተው ሲወጡ የመገናኘቱ ነገር እንዴ የማለቱ ነገር አጋጣሚ ያለ እንደዚህ አንድ ያው አንዳንድ ሰው ከቴሌቪዥኑ ዝም መጣ ለሚላል አይተው ልክ ምሳለም በላ ሰንገባ እንዴ እዛ እንትን ያነበርክም እንዴ ይላል እና ብዙ አንዳንድ ሰው ግራ እንትን ግርም ይለው ነበር ከዜና ሰዓት ውጭ አንብበት አቃለ ማለት ሰበር ዜናዎች እንዳለው ነው 7 ሰዓት እና 2 ሰዓት ነው በጣም በኢቲቪ የሚታወቅበትና ያንግ ስንጀምርኛ 7 ሰዓት እስከ 7 ተኩል ከ2 ሰዓት ዜና እስከ 2 ሰዓት ተኩል ብቻ ነበር እኛ ስንጀምር ከዛ በኋላ ነው የጧት ዜና የሚተጀመረው እና በየሰዓቱ የተጀመረው ከቅርብ ጊዜ በኋላ ከ2006 2007 በኋላ ነው አንድ ቶን አረቢካ ሲ በለቱ የቡና ዋጋ በአማካይ 2965 ብር ተቆርጦለታል እና ሌሎች የቢዝነስ ዘገባዎችን ሊያደርሰን አዲሱ መሻ ተዘጋጅቷል አዲሱ ቀጥ አመሰግናለሁ የዶላር ምንዛሪና የፓውንድ እንዲሁም የዩሮን ምንዛሪ በማስቀደም ነው የምንጀምረው የመረጃ ምንጫችን የኢትዮጵያ ብሔራዊ ባንክ ነው ዛሬ ሁሉም ባንኮች አንዱን የአሜሪካን ዶላር በ13 ብር ከ39 ሳንቲም ሲገዙ በ13 ብር ከ66 ሳንቲም ሸጧል ፓውንድ ስተርሊንግን በ20 ብር ከ04 ሳንቲም ሲገዙ በ20 ብር ከ44 ሳንቲም ሸጧል ዩሮን በ17 ብር ከ89 ሳንቲም ገዝቷል በ18 ብር ከ25 ሳንቲም ሸጧል ወደ ቡና ገበያ ስናልፍ በኒውዮርክ ዓለም አቀፍ ገበያ አንድ ቶን አረቢካ ሲ ቡና ከዚህ ወር ጀምሮ ተጓጉዞ በግንቦት የሚደርስ ማለት ነው 2965 ዶላር ዋጋ ተወስኖለታል ከትላንቱ የ15 ዶላር ጭማሪ ያለው ማለት ነው አሁን ወደ ስፖርቱ ዜና እንሸጋገራለን ላለፉት 15 ቀናት ከ9 ክልሎችና ከሁለት የከተማ መስተዳድሮች የተውጣጡ ስፖርተኞች ተካፋይ የነበሩበት የመላው ኢትዮጵያ ጨዋታዎች በነገው ዕለት በድምቀት ይጠናቀቃል። 3646 ስፖርተኞች በ17 ስፖርት አይነቶች የተካፈሉበት የሀገር አቀፍ ውድድር የመዝጊያ ስነ ስርዓት የሚጀምረው ከቀኑ 7 ሰዓት ጀምሮ በአዲስ አበባ ስታዲየም ነው። በክሮማ ነበር የምታነቡት በክሮማ ስታነቡ ልብስ ላይ አትቸገሩ ነበር ልብስ ኬት ነው የሚያመጡት ነበር እኔ ራሱ ልል ነበር ሰማያዊ ሸሚዝ አይቀበልም ሸማያዊ ኮትና ዙሪ በለበስ አትችልም ምክንያቱም ክሮማውን የሚሰሩት በሰማያዊ ቀለም ስለሆነ አንዳንድ ጊዜ አንድ ቀን ሰማያዊ ኮት ለበስኩና ሸሚዝ ለበስኩና ስመጣ ክሮማው ስገባ አንገቴ ብቻ ቀረ ምክንያቱም ያንን እንደ እንት ነው የሚመለከተው አሁን ግን ለሚለ ቴክኖሎጂ ወለ ቪዲዮ ሆኖ ነው ሰውን ጋዜጠኞችን በቪዲዮ ወል ማናገር ትችላለ እንደፈለክ ማንኛውንም ሸሚዝና ከረባት ኮት መልበስ ትችላለ እንጂ በፊት የሚከለከሉ ከረባቶች ቀለም ነበሩ ሰማያዊ አረንጓዴ ይከለከልና ለመመሰለ ቀለሞቹ በዛ ስለሚሰሩ ያ የምትለብሰው ኮት ዛው ክሮማ ሆኖ ቁጭ ይላል ከአለም ካርታ ሆኖ ቁጭ ይላል እና አንገት ብቻ የሚቀርም ስለዚህ እሱንም ተጠቅቃችሁ ነበር እና መተን ራሱ 5 ደቂቃ ቀርቶ ከሮማ ስትሞከር ልብስ ቀይረት አቃለ አረ ይሄ ልብስ አይሆንም ዳይሬክተሩ እንደ ቀይር በቃ ምክንያቱም በዚህ ማንበባት ይችላል ማለት የሚያድ ነው እንግዲህ አሁን ቴክኖሎጂ ያደርሳል ለ2002 2003 የምት ዘመን የግብርና ግብዓት ለአርሶ አደሩ እየተሰራጨ መሆኑ የግብርናና ገጠር ልማት ሚኒስቴር አስታወቀ በለንደን ዩኒቨርሲቲ ቴሌቪዥን ፈጽሞ ዘረኛ ለሆነ ፓርቲ የአየር ጊዜ ሰጥቷል በሚል ብዙዎች ለተቃውሞ ሰልፍ ወጡ።
ተናስተን እንደምልጋቻችን እንደማንሻችሁ የሰዓቱ ዜና ይቀርባል። ለሰዓቱ ስፖርት ዜናዎች ነው አይማርና የሰዓቱ ድርስ መለሳለሁ። ወደ አጫጭር ዜናዎች አልፋለሁ። ጠቅላይ ሚኒስትር መለስ ዜናዊ ዳኑ ፕሬዝዳንት ዑመር ሐሰን አልበሽር በድጋሚ ምርጫ ማሸነፋቸው የተሰማቸው ደስታ ገለጡ። አሁን የሰዓቱን ስፖርት ዜና እናቀርበት ጊዜ ያደርሰናል። የቀድሞ የዓለም አቀፍ ኦሎምፒክ ኮሚቴ ፕሬዝዳንት ዮሐኑ አንቶኒስ አማራንች ሞት የተሰማቸው ጥልቅ ሐዘን ፕሬዝዳንት ግልማው ጊዮርጊስ ገለጹ። ፕሬዝዳንቱ በኢትዮጵያ ሕዝብና መንግስትን በኢትዮጵያ ስፔን ኤምባሲ መገኘት በተዘጋጀው የክብር መዝገብ ላይ የተሰማቸው ሐዘን በጽሑፍ ገልጿል። ፕሬዝዳንት ግርማ ለስፔን ሕዝብና መንግስት እንዲሁም ለቤተሰቦቻቸው መጽናናት መመኘታቸውን ሪፖርተራችን አለም አኮንን ዘግቧል። አመሰግናለሁ ነዋይ። ዜናዎች አበቁ። በሰላም አምሹ። ሎጎ ተመልሶ መጣለ። ኢቲቪ ሎጎ እናንተ ስትገቡ ቀዩ ሎጎ ነበርና? አዎ እቺ ቀዩዋ። ቀዩዋ ሎጎ ለብዙ አመት ይቆይሽ ነበር። ምንድነው መሰለ እንትና መሪ ሐሳቧ በሁሉም ጎጆ እንደርሳለን ነው እና እንደ ጎጆ ሆና አንቴና ነበረች። አዎ በደንብ። አዎ 2008 2009 አካባቢ የሎጎ ቀየራ መጣና ኢቢሲ ያን ጊዜ የሎጎ ቀየራ አስፈልገው ኢቢሲ የሚል እንትነ ወደ ኮርፖሬት ተቀየረ። ኢትዮጵያ ቴሌቪዥን የሚለው ቀረና ኮርፖሬትና ብዙ ተቋማቶችን ሬዲዮ ጣቢያዎችን ኢትዮጵያ ሬዲዮም ተቀላቀለ። ኢትዮጵያ ቴሌቪዥንም በቋንቋዎቹም ያማረኛውም ተቀላቅሎ ባንድ ኮርፖሬት ስለሆነና በራሱ የራሱ አደረጃጀት አዲስ አደረጃጀት አመጣና ኢቢሲ የሚል ሰው ተወዳድሮ ምናምን ነው የመጣው። አዎ ይሄን ለምን ጠየቅኩ መሰለ ብዙዎች ከሎጎም ጋር አታችመንት ስላላቸው ነው። ልክ አሁን የመመለሱን ሲያዩት አታችመንት አለ እንዴ ይሄ ተመለሰ እንዴ? በፊት በቢጫ መደብ ሰማያዊ ነበረች ካቶት መጀመሪያ ከብላክ ኤንድ ዋይቱ ቀጥሎ አሁን ዶክመንተሪዎችም ላይ ምናምንም ካየ በቢጫ መደብ ሰማያዊ ነበረ። ከዛ እያለ ነው እዚህ ጋር የመጣውና ልክ አሁንም ደግሞ ተመልሶ ሲመጣ ምሰጣስሜት ልክ ነው። እኔ እንኳን እኔ ኢትዮጵያ ቴሌቪዥን ሎጎ ማስተውሶ ይቀዩ። ኦኬ ቀዩ። ይሄ ድሮን አላቃ ከቀዩ በፊት አላስተውሶ። ኦኬ እንግዲህ አሁን ከጠየቀኝ ማለት ምስሎች ላይ ነው ሎጎ ይቀያየራሉ። ለብዙ አመት ቢቆይ ጥሩ ነው። ሎጎ ግን ተመልሶ ነው የመጣው። ተመልሶ ደግሞ ተሻሽላ መጣች። ለምሳሌ አንቴና ቀርቷል። አዎ ምን ሆናለች? ቴክን ዋይፋይ እና ተሻሽላ እኔ ተመልሶ መምጣቱ ቅር አይደለኝም። ዋና ዋና ዜናዎች። የመንግስታቱ ድርጅት የአየር ንብረት ለውጥ ከፍተኛ የማካሪ ቡድን የመጀመሪያ ስብሰባውን ዛሬ ከቀጠር በኋላ በለንደን ይጀምራል። ሶስተኛው የአፍሪካ ህብረትና በመንግስታቱ ድርጅት የአፍሪካ ኢኮኖሚክ ኮሚሽን የጋራ ውይይት ተካሄደ ነው። ወደ ስፖርት ዘገባዎች እናልፋለን። በግል ከፍተኛ ትምህርት ተቋማት መካከል የሚደረገው የስፖርት ፌስቲቫል እንደቀጠለ ነው። ትላንት በርካታ የእግር ኳስ መረብ ኳስና የጠረጴዛ ቴኒስ ውድድሮች ተካሂደዋል። ጓደኝነታችሁ ምን ይመስላል? ከሪፖርተሮቹ ጋር ሊሆን ይችላል፣ ከስፖርት አንባቢዎቹ ጋር በውጭ ስትገናኛላችሁ እንዴት ናችሁ? ከነተሜ ጋር እና ማረጋ ጋር ምናምን ትገናኛላችሁ? አማራ ሁን ውጭ ሀገር ነው ያለው ግን እንገናኛለን። አሁን ከድሮዎቹ አንባቢዎች ጋር ምን እንገናኛቸዋሉ? አንዳንድ ጊዜ ተደዋውለን ሻይ እንጠጣለን። እዚህም ጋር ደግሞ አንዳንዶቹ ጋር እንገናኝ፣ አንዳንዶቹም ጋር ማንገናኝ ነገር አለ። ለምሳሌ በጣም ብዙ ጓደኛሞች የምንመስል አንድ ቀን ሸተን ማናቅ አለ። ብዙ አመት አብረን ሰርተን ማለት ነው። በስራ ምናምን አብረህ በጣም ጓደኛ ትመስላለህ፣ ግን በሌላም ደግሞ ላትገናኝ ትችላለህ። ከአንዳንዶቹ ጋር እንደ ምሳ የመብላት ከሪፖርተሮቹም ጋር አብረን ለምሳሌ እንደዚህ ጧት በተለይ ድሮ ጧት እያለን ልክ ዜና አንብበን ቁርስ ልንበላ አብረን እንወጣለን። እና ጓደኛታችን ጣይ ተበቀ ኢቭን ካሜራማኖቹ ከአንድ ሰዓት 12 ሰዓት ገብተህ እስከ 4 ሰዓት ሙዚቃ መታነበው እና የግድ ቁርስ ሰዓት ይኖርሃል። እና ከዚህ ከቴክኒክ ሩም ጋር ከካሜራማኖቹ ጋር አብረን ሄደን ቁርስ የመብላትና እስካሁን አብረን በጣም ጥብቅ ጓደኝነት ይፈጠርናል። ደስ ይላል። ዜና አንባቢዎቹ ግን ብዙ ጊዜ ጓደኛሞች አይደሉም። ለመሰለ አንገናኝም፣ በተራ ነው የምንመጣው። አራተኛው ሀገራዊ ምርጫ በመጪው አመት ይካሄዳል። ምርጫው ሰላማዊና ዲሞክራሲያዊ እንዲሆን የፖለቲካ ምህዳሩ ምን ያህል እየሰፋ ነው? የገጽታ ግንባታ ስለራስ ጥሩ ከማሰብ ይጀምራል። ለዚህ ደግሞ እጅግ በርካታ መንገዶች አሉ።
نزينم كلاتنين بكالالو لنادرغاتشو يمنشلاتشو ناتشو سلراساتشنم هنا سلحاجراتشن የሁለት ሺህ አንድ በጀት አመት መጀመሪያ ላይ የዋጋ ግሽበቱ 64% ነበር። ወደ ውጪ የሚላከው ምርት ወደ ሀገር ውስጥ የሚገባውን 1/4 በቅጡ መሸፈን አለመቻሉ የውጭ ምንዛሪ ጥረትን አባብሶታል። ከቅርብ ወራት ወዲህ ደግሞ የኃይል ጥረት አጋጥሞ ነበር። በዚህ ሁኔታ ውስጥ ነው የኢትዮጵያ ኢኮኖሚ ከተተነበየው የ1.1% ብቻ ቀንሶ በማሳየት የ10.1% እድገት ማስመዝገብ ቻለው። በስነ ምድር ተመራማሪዎች የፕላኔታችን ብርክዬ ስፍራውን አላፋር ባለፉት 4 ዓመታት የተከሰቱ እሳተ ገሞራዎች እና የመሬት መሰንጠቆች በአካባቢው አዲስ ገጽታ እያላበሱት ይገኛል። መሰረታዊ የአሰራር ሂደት ለውጥ ውድድር በበዛባት የምንገኝባት ዓለም የስኬት ዋነኛ መንገድ እየሆነ ነው። በሀገራችን ኢትዮጵያን በክልልና በፌዴራል ደረጃም ይህ የአሰራር ሂደት ለውጥ ተግባራዊ እየተደረገ ይገኛል። ትግበራው ምን ለውጥ አመጣ? ባለም አቀፍ ደረጃ በግንባታ ቃውስ ላይ እስከ 50% የዋጋ ንረት በታየበት ባለፈው አንድ ዓመት በኢትዮጵያ የኮንስትራክሽን ዘርፍ ከ12-15% አድጓል። ይህ እንዴት ሊሆን ቻለ? እስካሁን በኢትዮጵያ ከፍተኛ ትምህርት ተቋማት 21 ደርሷል። ከነዚህ ዩኒቨርሲቲዎች የሚወጣውን የሰለጠነ ሰው ኃይል ውጤታማ ለማድረግ ደግሞ የጥራት ማረጋገጫ ፓኬጅ ተቀርጾ ተግባራዊ እየተደረገ ነው። እስካሁን ከሂደቱ ምን መገንዘብ ይቻላል? አዲስ ዘመን በሐምሌ 21 2001 ትሙ ኢትዮጵያ በተለያዩ ዓለም አቀፍ መገናኛ ብዙሃን ያገኘችውን ትኩረት የሚያስጽፍ ይዞ ቀርቧል። ከነዚህም አንዱ ሬፈርስ በግብርና በሃይድሮ ኤሌክትሪክ ኃይል ማመንጫ በነዳጅ ዘይትና በጋዝ ፍለጋ የውጭ ባለሀብቶችን ትኩረት ስለመሳባ ምስክርነት መስጠት ይገልጻል። ይህ ሁኔታ ታዲያ ኢትዮጵያ በአህጉራዊና በአካባቢያዊ ርዕሰ ጉዳዮች ያላት ተሰሚነት እንዲዳብር አድርጎታል። አስፈላጊው መረጃ በተገቢ ቦታና ጊዜ የኢትዮጵያ ሬዲዮና ቴሌቪዥን ድርጅት ማትረሳው ዜና ይኖራል። ሁሌ አምሮ ላይ ያለ አለ መርሳ ሳይሆን ያው ዝም ብለ የሚመጣልህ የሚመጣልህ ዜናዎች አሉ። ለምሳሌ ኢትዮጵያ ከሌሎች ሀገሮች ጋር ያላት ዲፕሎማሲያዊ ግንኙነት የተጠናከረ መምጣቱን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ዛሬ በሰጠው መግለጫ የኢትዮጵያ ከሌሎች ሀገሮች ጋር ያላት ግንኙነት የዲፕሎማሲውን ግንኙነት በከፍተኛ ደረጃ እየተጠናከረ መጥቷል። አንዳለው በጣም አመሰግናለሁኝ ተመልካቾቻችን። እንግዲህ ከመሴ ጋር እየተጫወትን በየመሃሉ ደግሞ ዜናዎችን እየጋበዝኳችሁ ነው። ልጆቹንም ያው ስለ ሪፖርተሮቹ ስናስብ አሁን ትላልቅ የሆኑትን ሪፖርተሮችም በዚህ ወር ሚል ፕሮግራም ነበር እሱንም እንግዲህ ያያያችሁ ዘና እንዳላችሁ ተስፋ አድርጋለሁኝ። የትዝታ አልበም እስካሁን የተከታተላችሁትን ይመስላል። ግን ደው ጠቅላላ ከመጨረሴ በፊት አንከር ነው ዜና አንባቢና ጋዜጠኛ ያላችሁ ልዩነቶች ባጭሩ ንገር ለተመልካች። ልዩነት አለ ሁሌ እኔ የምጠየቀው ስለሆነ ነው ውጭም ላይ ስለሚጠየቁ። አንከርነት ወይም ዜና አንባቢነት ማለት በቴሌቪዥን ወይም በሬዲዮ ዜና ክፍል ውስጥ አንድ የስራ መደብ የሚቆጠር ወይ የራሱ ክህሎት የሚጠይቅ የስራ መደብ ነው ወይም የስራ ክህሎት ነው። እና ሁሉም ሰው ሁሉም ጋዜጠኛ ዜና አንባቢ አይደለም ወይም ዜና ማንበብ ሆነ አይችልም። ዜና ማንበብ የራሱ ክህሎት የሚጠይቅ የራሱ ዲሲፕሊኖች አሉት ነው። እና ከዛው ውስጥ አንዱ ድምጽ፣ የካሜራ ቅቡልነት፣ ሪላክስ ማለት ወይ ዜና ማለት የሚሉት እና መሰል የሆኑ የሚጠይቁ ክህሎቶች አሉት። እና ሁሉም ሰው ሁሉም ጋዜጠኛ መሆን የለበትም አይሆንም። ከጋዜጠኞቹ ወይም ካሉት ሰዎች ይሄ ክህሎት ያላቸው ሰዎች ይመረጣሉ። እና ኢንተረስት ያላቸው ሰዎች ተመርጠው ነው ወደ ዜና አንባቢነት የሚሆኑት። እና እንደ አንድ የስራ መደብ ቁጠረው። በእርግጥ በእኛ ሀገር ልምድ ጋዜጠኛ ያልሆኑ ሰዎች ክህሎቱ ድምፁና ክህሎቱ ኖሯቸው ወይም የካሜራ ቅቡለት ኖሯቸው ወደ ዜና አንባቢነት ይቀጠሩ ነበረ። ከዛ ከቅርብ ጊዜ ወዲህ ደግሞ ከዚሁ ከዜና ክፍል ወይም ከዚሁ ከጋዜጠኞች እየተመረጠ ዜና የማንበብ ሁኔታዎች ተፈጥረዋል። ዞሮ ዞሮ አንከርነት ወይም ዜና አንባቢነት የጋዜጠኝነት አንዱ የስራ ዘርፍ ነው፣ ስራ ነው። የጋዜጠኝነት እውቀት ይጠይቃል። የቃለ መጠይቅ ክህሎት ይፈልጋል። ድምጽ ይፈልጋል። እና ክህሎት ያላቸው ጋዜጠኞች የሚመረጡበት የስራ ዘርፍ ነው። አራተኛው ዙር አገር አቀፍ የአርሶ አደሮች ፌስቲቫል ላይ የሚሳተፉ እንግዶች ወደ መቀሌ ከተማ እየገቡ ነው። ከ
ከ60 ሚሊዮን ብር በላይ በሆነ ወጪ በጋምቤላ ክልል የተገነባው የአልቤሮ ግድብ ለኢንቨስትመንት ምቹ ሁኔታን እየፈጠረ ነው። ሩማኒያ ዋሽንግተን ያወጣችው የጸረ ሚሳኤል ተከላ እቅድ በከፍተኛ የጦር አመራሮቿ ተቀባይነት ማግኘቱን ይፋ አደረገች። አመስጥልን ተመልካቾቻችን ከኢትዮጵያ ቴሌቪዥን የማለዳውን ዜና ይዘን ቀርበናል። በአጫጭር ዜናዎች ጀምራለሁ። በጥር ወር ስራ ላይ ያለው የነዳጅ ምርቶች የችርቻሮ መሸጫ ዋጋ በየካቲት ወርም እንደሚቀጥል የንግድና ኢንዱስትሪ ሚኒስቴር አስታወቀ። በመላው ክርስቲያኖች ዘንድ የሚከበረውን የኢየሱስ ክርስቶስ የትንሳኤ በዓልን ምክንያት በማድረግ ከሌሊቱ 9 ሰዓት ላይ የክብረ በዓል መድፍ 9 ጊዜ እንደሚተኮስ የሀገር መከላከያ ሚኒስቴር በላከው መግለጫ አስታውቋል። ዜና አክታል። ለመላው ክርስቲያን እምነት ተከታዮች በድጋሚ መልካም የትንሳኤ በዓል ይሁንላችሁ። መልካም ጊዜ። የትዝታ አልበማችን ዛሬ በዜና አንባቢዎች ዙሪያ ያዘጋጀ ነው። ይህንን ይመስል ነበር። መስዬ ድረስ መተ ስላጫወትከን ከልብ ነው ማመሰግነው። ኤርሚያስ ፍቅሬ ነበርኩኝ አብሬያችሁ የቆየሁትን ከመላው የስቱዲዮ ባለሙያዎች ጋር በመሆን በያላችሁበት ሰላም ሁኑልኝ። Thank you.